ፋይ ታዬ በባህል ሙዚቃ ያው ታየታወቀ ያልሰራው የብሔረሰብ ቋንቋ የለም ጥቂት ነው ቢቀረው የተባለበት ምክንያት መሰረቱ እንደዛ ሆነ መሰረቱ ነው እንግዲህ ያው መድረሻው ጋማ በዛ الف ጉዳዮች አሉ እንግዲህ ሸራተን ሲመረቅ አከባቢ ሰራዎችን ሰርተ የኦንስተር ቀምቀም ያደረከ ካሳንት ያለች እሷ ዲዘ የመጀመሪያ ካሴትን ሰራ ተሰራ ስለላለ በቃ ፋን ካሴት ስትሰራ ግን አሜሪካ መጣ የተባለው ሰውዬ አሜሪካ አቺን ጉዳይ ትንሽ ፉት ብለን ነው ምን ነው ጋር አቺን ጉዳይ ራሴ ቆይ ገርመኝ እኮ ከታ መጣው ግን ሽክና ነው አዎ ምን ጋር ራያን አስተውስኪ ራያ ብዙ ጊዜ ጠላ አዎ በመላው ኢትዮጵያ ውስጥ አለች አዎ እቺ ብንዴ ወደ ደራሽ ስትሄድ አዎ እንደዚህ ነው ታይዞ ነው ታይዞ ለሁለት ለሁለት አዎ በጣም ሰፊ ስለሆነ አዎ ይሄ ብዙ አፍ አይችልም አታሬ በርካታ ይችላል ሚገርም በጣም ደስ የሚል ጠላው ማሪፍ ነው ማለት ሻግዬ ነች ትንሽ ጉሽ ሆናለች እንጂ አጣላማ እንደ ጥያቄ አጥ ጥጥ ተሰጥል ነው አጉ ከአሜሪካ መጣ የተባለው ሰውዬ እንዴት አገኘው እንደውስስ እንግዲህ የሚገርም ያው ስቱዲዮን ነው ማሰውሶ ስቱዲዮ ባለቤትስም በእናትህ ጠፋኝ ታቃለና ከተነጋገርን በኋላ ልክ ልንጀምር ሙዚቃ ባንዶችን መምጄ ሲል ቁጭ ብሎ ዳሰው ተስፋ የተዋወቁ እንግዲህ ያው ላንተ ስራ ከአሜሪካ የመጣ ለኔ ስራ ነው አይስ እንዴት አይ በቃ ያው እዚህ መጥቷል ያንተም ደሞ ያማረ ስራ በቃ አይ በቃ ከአሜሪካ ማ ከመጣ አዎ ለአሜሪካ ያለን ስሜት አሁንም ታቋ በደም ባላክ እንጃንተ ነው እንዴ ከዛ አረባ በቃ ቀረጻ ተጀመረልህ አዎ በቃ ይነ ጌታውን የሚለፋሉ በቃ አሬንጅ ጌታውን ነበር አሬንጅመንት ላይ ጌታውን ኩል ባንድ ባላ ከዛ ተሰራ ብትም ሁለት ወር አምስት አረ አምስት ወር ነው ስድስት ወር አንፈይቶ ብቻ እንደዚህ ብቻ እንትናል መስመር ያዘ ከዛ በቃ ማስተሪንግ ይሰራ ተባለ ቢባል ያል ምን በቃ ወይ ወነ ነገ መስራት ሲባል የኔ ድምጽ ይል የሆነ ነገር ስታከል የሆነ ነገር በቃ ተናደድኩት አላ እኔ እንዴት ብያችን ብርና መጣው ሻይ ወደ አንድ አይመጣጫ እንትኑ እዛው በማንቆርቆር ያታፈላል ለምትገኙት ያንደማ በቃ እንደዚህ እንትኑ ያጥራል በቃ ሳንቲሙ ከፋፍለ ዘለውና ማለት ያው ጓደኞቼ ነው በጣም በዝት ማለት ተገኘሽ ነች አዴ አዎ በጣም ምስኪኖች ስለሆኑ በቃ ይረዱዋል እንረዳዳለንና አይዞ ምናምን ተስፋዬ ነው ያው በቃ አልበሙም እንትን ያልኩና እንደዛ ለፍተ ደክማ ይባል ይባል ከሰውዬው ወይሽ አንተ አስተካክል አረ ቆይ እሺ አስተካክል እሺ በቃ አንድ 15 ቀን ስጡኝ እሺ እሺ በቃ አይ 15 ቀን አብዶ ነው የሚጠብቀን በቃ ሄደ ስንሄድ የለ ያው ነው ድፍን ብሎ ላልኩ ምንም በቃ መሰው ነገር ምንድነው የሰውዬ አሁን ጌታውን ተናደደ እኔ ምን ላይ አረ ከአሜሪካ ግቢ ነው የመጣው ከአሜሪካ ግቢ ማርከ ከአሜሪካ ግቢ ነው የመጣው በዛው ካለ ልጁም ስለማይችል ያው እቺ እንትን ነች ተበሳጨው በቃ በዚህ ሽማ መስጋት ያለበትኛ ነው እንዴት እንዲሉኝ ነው በቃ ደው ማልሰራ ምን አምናል አራተ ስራ ቀራ ቀራ በቃ ወጥ ወቀረ በቃ በዛችሁ እንትን ማለት እንዴትም ይጀልያችን ታዚት የለፎ ሳራ ሙዚቃ ቤት ስለዚህ አገ እንትን ጋር አገር ፍቅር ሞጫ በዚህኛው በኩል በጓሮ ዳገት ሞጫ አለች ከዚህ ዲስ ሰማው ሱማ ሲገልብጧል አልታፈንም ተስፋ ምንና ከዚህ በላይ እንግዲህ ሰውየውም ጠፍቷል ወይ ወደ አሜሪካ ሄዶ በቃ በመከራ አልኩ እናት እኔ ለፍቼበት በቃ ይውጣ አልኩ አረ ተስፋ አይሆንም አለ ይውጣ ግድ የለም እሺ አንተ ካልክ እንግዲህ አንተ ራስህ ያለው ነገር ተተለ በቃ እኔ ስፖንሰር ፈላልጌ አሳትማለሁ ከፖስተር ምንም እሱ ሙዚቃ ቤት ብቻ ሳራ ሙዚቃ ነው ቶሎ ተልታው ድፍ ድፍ ይያለ እ አንዳንዴ እኮ በእናት እየተሰማ በቃ ሰው ይዛኔ ያው ሙዚቃ አዲስ ወጣ ሲባል ዝም ብሎ ነው የሚገዛ እንዳለ እዛ ጋር እንዴትም ትሬብል አርገ ምናምን ነገር እንዲሰማ ታደርጋለህ በቃ ተሸጣልኩ
لا بتشاي هنا وده عند شيء منعمل أكيد نعم ب عند كارو إنترنال إيه كذا ترى أنا تصفية تشتغلون منعمل أنا ما كم يكتر وعسات منعمل إيش كا عند الناس تيكون شو منعمل أرجع لك أسي تايد لتفيل بس فين في استاني جيل كاتش سلنا سوين تشال موسيقى ما لنا سلنا ما لنا أنت شو تقول؟ أي تصفيري؟ أنت زين ولاك؟ يا شيء مجمبر يا أخي. يوجو؟ أبيت. يا أمريكا هم يهون يا أمريكا قبيا. أي توت. تجاوبت في النت. كذا بحالا ولت النجوم. كاسيت تغني تسكان بره. كذا بحالا بكرة. شو والله سوا واللي فيك بجبا. كذا بحالا منو عزنا ميلو زبا. زلي. عند لي. عند لي إنه. بطل لي دكمو دجوليت سناس ميلو. كان. على ميلو كان عندهم ده جوليت انا ستل السليل ودوها لي رسوت قداي تزالي تياتر تسارا نبر جوليت هنا انا وين ني ازغاجوت انت ازغاجت رومينا جوليت رومينا جوليت انا ازغاجت جت جوليت هنا سسرا انت ازاني اندي بتم منك انت انا وندا تايكو بفيت كو انت بفيت مياك ياو سلام ياكو ينو كو اندر تدي تسفا صغرون تسلا رميلان أنا أقول لك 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 أنا تمرتي بيتون كذا ديتن بلن كذا عندي امنون دغمو عارف عارف جوجين بالا بدهم غنزب ناس سبات سميجو الناس انتن بلن اسمرقو يا انت بقى قوم كل ما تبي بتياتر بيتين مدرغت يسرى لك مدرغت تسرى بيجي تياتر بيت بي تمرتي بيتو زوره كوكب صبات لا الله انتن دغمو اديس كتما الله على تمرتي ك ماكينه تراو غون دغمو دابا هيدا سنه تشوف على تياتر بيتي تاعو متاچو نو أنا أقول أزكاش ولا بلوي صوتا يزكى ولا قمر. أنا قلت أنا نو كارتو يا وراي. أنت زكيت أنا نو ولا تلنا ولا تأчу نيلين. بس أمي قرب. أرجعني برس إسرع. بدر بقى. دم أنا أدرو على بات يا بار ورا. يمسرع قاس هاتي سات تاي يتعايوا جورا. ما نو بما على ده يا متى كبيتي. بس أفاجو دم يمت لا باتي. نيني يا باتي روميو قبل تقبل. روميو. روميو إذا نوم بتأم نبرة نبرة ده رومي ناجولي ترى ميجرم بتأم يا قطر مين نجار أنت كالكوالا مي موت بات باردا ننتي يا ور أنت بلا تعال بلا نكذولا ده جولي ترى مي راسوال متى تتارو مترك بات ننتي بيوري كيل زيك في اللي في جات متى مترك إنك بدك إنتي بيجي تناسا تناسا تبغى تقول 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 تبغى عندنا تسوي تفا فتان سو يهون نجر نجر سوي تانا ساشم سو انتون تراجيدي بارتو بكرة كوميديو آرا بس واه تسوق بكرة عندك ولا تنيو كاسيت تكلي تسوي سبال كمينم بلعي عندي تاوس أولم بيون تسوي سبال سو عفلي كرمو ميمتالي
يعني اهت ستكدم باياتشو ستكدم بني بمسكينو اتفردوم يا لوني كتير يا نهت يا لك اسفاي النبلة صالة كبرا تملكاشو تاتشين تملسنا اليزمن شو تاتشين الوال تسفاي تاي أنت أرو غزي يا سات أنو يمي جنياو جاوة هاو وغو أنت كتلا نو من نانا ساتشو قدهو اتشالو تسفاي تايي ينيت بلو سي غواتي روز تسفاي غواسي لو باتي كلا نيوم دقو غرغر تا كفرو كالاي تدل دلو إيه نيستي سلزيش موزيك موزيك فيديو سي سرع ينبرو نگر استي الناس تاوسو مكني عطو كامر رنو غرغر دو سمت غرغر أدي يقول قاچا رسوت دي منام بي باي تاسوش انجليزي يشتي دابا لا انت نو منو انا تيدي ات فوغر لي اندي بيت يشتي دابا لو بلا غنا ركونا بتام غنا تقفرو انت انا تي ما يو ما غبا تعال بقى هي نو وان نو فات متغبابت فارتوا يا ليت ولا انت متلبات يچنو يا انا بلاتي ما غبا تعال بقى لي لو مي قرطرو مو لي باك نو اندي بيت بقى ዳይሬክተር ያዘዘን ይከብ እሺ በቃ የሆነ ነገር አርግልኝ ከሰር ማለት እሺ ተባለና ቆይ እንትማ እሱማ ተዘጋጅቷል ሩክ ስለሆነ ፍራሽ ከሰር አንተ ተደረገ ይሄ ደሞ የለበሰው ደሞ የእንጨቶቹ ማምትሮቹ ይሄ ልምጥ የሚል ነገር የለም አዎ ይዞ እንትን ብዙ እንትማ አይደል ግን ደዛ ሙሉ በጣም ከባድ አዎ ከዛ ምን ዳርኩ ታቃለ አንዴ ነው ግን መገበው ድገም ድገም የለም ዳይሬክተር ማለት ድገም የለም እንዴ እጄ ፈጠፈጠ ላለ ድገም ይላል አዎ በቃ እሺ ተስፋ በደንብ አንተ ግድ የለም በቃ እንዳላዩ እሺ የዴት እንደው ተስፋዬ ያልሰራህበት የቤተሰብ ቋንቋ ሙዚቃ የለም በበርካቶቹ ሰርታለና እንደው በቁጥር ምን ያላችሁ አዎ በቁጥር ጋር ብዙ ነው አዎ ከሰላሳ በላይ ነው ከሰላሳ በላይ ያው ድጋሚም አው ድጋሚም እየተሰራ አለ እንትን ያረፋቸው አለ አው ደጋግሜ ሰራህባቸው አሉና እንግዲህ በበርካታው አገራችን እንግዲህ መልከ ብዙ ነች ጌጧ ድምቀቷም በጣም ያያሉና ከነዚህ ውስጥ ወደ ግማሽ የሚጠጋውን ቋንቋ አው ሙዚቃ ሰርተናል እንደው ምን ይስማል ምን በያከባቢው ስትሄድ ላንተ ቅርበት አላቸው ላንተ የመቅረብ ከውስጥ የሆነ ደስታና ስሜት አላቸውና እንዴ ይሄን ስታይስ ምን ይስማል አው ማበረሰቡን እንኳን ያው በእኔ አፍ እንደው መግለጽ ራሱ በጣም ይደብዳልና በጣም ተስፋዬ አክባሪ ነው ህብረተሰቡ ያው እዛ ድረስ ይደሰራ ላንተ ያላቸው ፍቅር ደስታቸው በጣም ወደር የለው እና በቃ አክብሮ የመጣ ሙያተኛ አክብሮ የመጣ እንደ እንግዳ ነው በቃ ምን ከባከውና በጣም ደስ ሆነ በቃ የሚሰራው ስራው
يعني هولم دمو تواماري انت يا غراچن بالتاسوق مت ما انت بقنا اسكتي درس بقى انو اندا تيدو لم يسسب دزي على ندينا وزي اندو بونس بلو متلبت دزي علينا ብዙ ጊዜ የኛ ህብረተሰብ ተመሳሳይ ነው እንግዳይ መቀበሉ በሽኛውም በሰመንም በደቡብም ነው ብትል አንድ አይነት ነው እንግዳይ ከብራል በጣም ደሞ ሪስፔክት ሰጥቶ ነው ተሚያደርጉና ከሰራውም ጀምሩ የሆነ ነገር የምትፈልጉ ቤትም ካለ የሆነ ነገር ቃስበር እንዴ ወጣ ይሰበራል የለም ምን የለም በቃ እንትቶ እንዴ ነው በደም ተሚያደርጉና ለህብረተሰቡ ምስታገለግ ያ ነው በቃ ለኔ ምራሱ እንትን ይገርም እንትን ያስቀምጡብ ነው የሚሉት ሌላ አይነት በቃ ሌላ ሐላፊነት እንዶ ተስፊሽ ስናውጋስ እንጫወት እንዶ ወግ ጫወታም ሲጣፍት ቆይታም ደስ ሲል ምን ያህል እንደነጎዳ ይታወቅም ሰዓቱ እንግዲህ ሰዓታችን ገፍታለች እንዶ ከመሰነባበታችን በፊት ግን እንዶ ያላነሳ ነው ምን ሰዓት ይያለበት የዘነጋው ነው ጉዳይ ካለ ምስጋናም ካለ ሁሉ አትኩሮ መስራት አለበት ይያስባለሁ ለምሳሌ ባህል አደገ የምትለው ዘመናዊ መንደር ባለቀ አይደል ወይ በመደነስ አይደል ካልቸሩ ካልቸሩ በቃ መንካት የለበትም ያለው ለምሳሌ ራሱ አለው አበቃ ከዛ ፈጠራ ደግሞ ብለምሰራው ሌላ ሙሌላ ነገር አለ ፈጠራ ላይ የፈለከው ነገር መፍጠር ወይንም የፈለከው ነገር ማድረግ ትችላለህና እሱን ለይተን ብንሰራ ጥሩ ነው ይያስባለሁ ለምን የሚመጣው ትውልድ የሚያድጉትም ልጆች ባሉን ለብቻ ይዞ ማደግ አለበት ዘመናዊ ደግሞ ያሱ ነገር ይዞ ማደግ አለበት ብዬ ስለማስብ ስለዚህ ምስክልክል ያለ ነገር ባና ስርክብ አሪፍ ነው ያሰባሉና እሱ ላይ ካልቸራችንን ልጆቻችን ምን ይረከቡት አሪፍ ነገር መስራት አለብን ብዬ አስባለሁ ልክ ልጅ እንዴት ነው በሰም ያሳድገው ልክ እንደዛ በጥሩ ነገር በጥሩ ግብረገብነት ልጆች ቢያድጉ ብዬ አስባለሁና ሌላው ደግሞ እንግዲህ በእኔ ዚህ ቦታ አስከደርስ እንግዲህ ያው ተስፋ ብቻ አልመጣም ብዙ ሰዎች አሉ። እነዛን ሰዎች ሁሉ ደግሞ መልቀስ ለኔ ሰዓቱም አይበቃ ምንም ሁሉ ነገር ከባድ ነውና እዚህ ቦታ እንደደረስ እንግዲህ የለፋችሁ የኔ ጓደኞቼ ቤተሰቦቼ ሁላችሁ ቤተሰቦቼ ሁሉ ከልብ አመሰግናለሁ። እንዲሁም አጥናቂዎቼ በየቦታው ብርታት የምትሆኑና ከልብ አመሰግናለሁኝ እንግዲህ እድሜ እስካለ ጤና እስካለ ድረስ ሌላውም አካባቢ ያልሰራዋችሁ ስራዎች መጥቼ እንደመሰራላችሁ ቃል ገባለሁኝ ብያስናገራው ለምን አትመጣም እንዴ ምናምን የሚያጋብ የሚሉን ሰዎች ስላሉ እንዳልኩ እድሜና ጤና እስካለ አልቀርም መጣለሁ ነው ብለውና ባህላችን አያልቅም ለሀገራችን ባህል ደግሞ መልካም ነው እንመኛለሁኝ አንተንም በጣም ማለቴን ከልብ ያመሰግናለሁ እንግዳ ስላረከኝ እግዚአብሔር ይስጥልኝ መልካም ጊዜ ይሁንላችሁ ጅግ በጣም ተስፊ ጅግ በጣም አመሰግናለሁ ክብራትና ክብራን ወደ ኢትዮጵያ ተመልካቾቻችን የዛሬው የዘመን ጫወታችን እንግዲህ ሰዓቱ ደርሶ ማክተሚያው ነው አብራችሁ ስለነበራችሁ ወዳችሁና ፈቅዳችሁ ስለተመለከታችሁን ከኛም ጋር ስለነበራችሁን ክብራት ይስጥልን ብለናል የዛሬው የዘመን ጫወታችንን እዚህ ላይ ይረፍ ብለን ለሳምንት ቀጠሮ ይዘን እንመጣለን ለዛሬው ተስፋዬ ታየን እጅግ በጣም እናመሰግናለን እንደውል ጊዜያችን የምሽት ራትና መብራት እንዲሁም ምርኩዙን ይስጥልን ፈጣሪ አምላክ የምንወዳት ሀገራችንንም የኢትዮጵያን አብዝቶ ይባርክ ልጆቿን አንድነት ያጽና መዋደድ ፍቅርን ያሰንብትልን ቸራክርሞ ቸራቆይቶ ያገናኘን ጤና ይስጥልን ke